የቪዛ ሲምቦል ምንድነው ምን አይነት ቪዛ በዚህ ቪዛ ሲምቦል እንዴት ነው መከታተል የምንችለው የኛ ኬዝ ኦር የትኛው ነው የኔ ቪዛ ሲምቦል ምናምን ያላችሁ ሰዎች ጠይቁኝ ነበር ማለውና በዚህ ቪዲዮ መልሳለሁ ብዬ አስባለሁ እንግዲህ የሁሉም ሰው ቪዛ የተለያየ ነው ቪዛ ነው ለልጅ አፕላይ የሚያደርጋለ ለሚስቱ ለባል ለልጆቹ ለእናት ለአባት ለእህት ወንድም ብዙ ሰው አፕላይ ያደርጋል ማለውና ሶ ይሄ ቪዛ ሲምቦል ደግሞ እነሱ አጭር አድርገው እነዚህ ቪዛ ሲምቦል የተሰጡታሉ ማለት ነው እነዚህ ኢሚግራንት ቪዛ ሲምቦሎች ማለት ነው ሶ ይሄን እኔ ስፈልግ አገኘሁት ከናሽናል ቪዛ ሴንተር ላይ ማለት ነው ሶ እንግዲህ እዚህ ላይ ለእናንተ አሳያችኋለሁ ማለት ነው የትኛዎቹ ናቸው ኮመን የሆኑት ቪዛ ሲምቦሎች ሰዎች የሚጠቀሟቸው የትኛዎቹ ናቸው አፕላይ የሚደረግላቸው የሚለውን ነገር እዚህ ጋር እንግዲህ እናያለን ማለት ነው ሶ the immediate relatives ያሉት እንግዲህ እነዚህ ቪዛ ሲምቦሎች IR1 የሚባለው ዋነኛው እንግዲህ spouse of US citizen ይባላል ማለት ነው እነዚህ IR1 የሚባሉት እዚህ ጋር እንደምታዩት እንግዲህ ሴክሽን ሎ አላቸው እሱንም እንግዲህ የምትፈልጉ ከሆነ እነሱም ሴክሽን ሎ አለው ምን እንደሆኑ በደንብ ዲቴል የሚያሳይ ማለት ነው ነገር ግን IR1 የሚባሉት spouses of US citizen ይባላል ማለት ነው እነዚህ እንግዲህ የዩኤስ ሲቲዝን የሆኑ ባለ ቤቶች ማለት ነው IR1 የሚባሉት እዚህ ጋር እንግዲህ በIR1 ስር ደግሞ IR2 አለ ማለት ነው IR2 ደግሞ የሚባሉት ደግሞ child of US citizen እነዚህ ደግሞ የዩኤስ ሲቲዝን የሆኑት ልጆች ማለት ነው ለነሱ የሚሰጥ ቪዛ ሲምቦል ነው ማለት ነው IR2 የሚባለው ማለት ነው ሶስቱም ሁሉም እዚህ ጋር እንደምታዩት እንግዲህ የኢንተርሴክሽን ኦፍ ሎ አላቸው እነሱም ገብታችሁ ማንበብ ትችላላችሁ ማለት ከፈለጋችሁ ማለት ነው ነገር ግን እሱ አያስፈልግም ሶ እዚህ ጋር እንግዲህ መጀመሪያው እንዳልኳችሁ IR1 spouse of US citizen IR2 child of US ዋና እነዚህ ናቸው እንግዲህ ከቪዛ ሲምቦል ስር የሚካተቱት ማለት ነው እነዚህ ሁለቱ ናቸው ሌላኛው ዋነኛው ደግሞ ብዙ ሰዎች አፕላይ የሚያደርጉት IR5 ማለት ነው IR5 የሚባለው parent of US citizen at least 21 years of age የሚባሉት ማለት ነው IR5 parent of US citizen እነዚህ ደግሞ የዩኤስ ሲቲዝን የሆኑ ቤተሰቦች ማለት ነው እናት አባት ለነሱ የሚሰጥ ማለት ነው ይሄ ማለት ነው እንደዚህ እንግዲህ ሌላኛው እዚህ ጋር እንደምታዩት CR1 ይባላል CR1 ደግሞ ምንድነው spouse of US citizen conditional status ይላል እንደዚህ ደግሞ CR2 የሚባለው ደግሞ child of US citizen conditional status እነዚህ እንግዲህ ሲቲዝን ሆኖ ተጋብተው የጋብቻቸው የተጋቡበት እድሜ ከ2 አመት በታች ሲሆን ማለት ነው ወደ CR1 ይገባሉ ማለት ነው CR1 IR1 የሚሆኑት እነሱ ከተጋቡ ከ2 እና ከ2 አመት በላይ ሲሆኑ በIR1 ካታጎሪ ቪዛ ሲምቦል ሲካተታሉ CR1 ደግሞ ሲሆኑ spouse of US citizen ይሆኑና ኮንዲሽናል ስታተስ በኮንዲሽናል ስታተስ 3 ይሆናሉ ማለት ነው እንደዚሁ CR1 child of US citizen conditional status that means ከተጋቡ 2 አመት በታች እድሜው ከ2 አመት በታች ከሆነ ማለት ነው በዚህ ስር የሚካተቱት ማለት CR1 የሚባሉት ማለት ነው ይሄኛው እንግዲህ አንደኛው ብዙ ሰው አፕላይ የሚያደርጉበት ናቸው ማለት ነው ይሄ CR1 እና IR1 ማለት ነው እነዚህ በIR2 እነዚህ ልጆች ናቸው የነሱ ልጆቻቸው ማለት ነው ሌላኛው ደግሞ ቪዛ ይሄንም ሃይላይት ላርገውና IR1 IR5 CR1 CR2 አሚን ሶ እሱ ነው እዚህ ጋር እንደምታዩት ደግሞ ሌሎች አሉ እና ማሳያቸው ብዙዎቻችሁ አፕላይ የምታደርጓቸው ስለሆነ ነው ማሳያችሁ ማለት ነው ወረድ ብለን አሳያችኋለሁ ማለት ነው ሌላኛውን እዚህ ጋር ነው ፋሚሊ ስፖንሰርድ ፕሬፈረንስ የሚለው ማለት ነው ፋሚሊ ስፖንሰርድ ፕሬፈረንስ ደግሞ ፈርስት ፕሬፈረንስ ፋሚሊ ፈርስት ፕሬፈረንስ የሚላለ ፋሚሊ ሰከንድ ፕሬፈረንስ የሚላለ ማለት ነው ሶ እዚህ ጋር የምናየው F11 የሚባለው እንግዲህ unmarried sons and daughter of US citizen ቪዛ ሴንተር የሚያወጣው F11 የሚባለው እዚህ ጋር የምታዩት ከሆነ ቪዛ ቡሌተን ላይ F1 ብሎ ነው የሚወጣው ማለት ነው F1 unmarried sons and daughter of US citizen እቺን እዚህ ጋር ካያችኋት unmarried sons and daughter of US citizen ነው F1 ማለት ነው ሶ እዚህ PDF ላይ ገብተን ስናይ ደግሞ unmarried sons daughter of US citizen ሲባል የቪዛ ሲምቦሉ F11 ነው ማለት ነው ቪዛ ሲምቦሉ ፈርስት ፕሬፈረንስ ሆኖ ቪዛ ሲምቦሉ F11 ነው F12 ደግሞ child of F11 that means አፕላይ የተደረገለት ልጅ ካለው የዛ ልጅ ቪዛ ሲምቦል የሚሆነው F12 ነው ማለት ነው F12 ያ የዚህ የF11 ልጅ ማለት ነው F12 child of F11 ይባላል ሌላኛው ደግሞ በሰከንድ ፕሬፈረንስ ላይ ያሉት F21 እነዚህኞቹ በጣም ብዙ ሰዎች አፕላይ የሚደረግላቸው ናቸው spouse of lawful permanent resident የሚባሉት ናቸው F21
F21 F22 ደግሞ child of lawful permanent resident እንደዚህ እንግዲህ ቤተሰቦቻቸው ለምሳሌ እናታችሁን አምጥታችሁ እናታችሁ ደግሞ ለልጇ አፕላይ የምታረግ ከሆነ F22 child of lawful permanent resident በፐርማነንት ሬዚደንት ሆነው አፕላይ የሚያደርጉ ከሆነ ለልጆቻቸው አፕላይ የሚያደርጉ ከሆነ እንደዛ የሚከፍሉት ማለት እነሱ እንግዲህ በቪዛ ቡሌቲን ስር በF2A F2B እየተባሉ ይከፍላሉ ማለት ሰከንድ ፕሬፈረንስ የሚባሉት ማለት ነው F2A F2B ብሎ ይከፋፈላሉ እዚህ ጋር ማለት ነው እነዚህ ማለት ነው እዚህ ጋር የምታዩት ማለት ነው ሶ F2A ቪዛ ሲምቦሉ እዚህ ጋር ሲመጣ F22 ይሆናል ማለት ነው F24 ደግሞ እዚህ ጋር ምንድነው እድሜያቸው ከ21 አመት በላይ ከሆነ ማለት ነው የነዚህኞቹ ማለት F2B ስር ይካተታሉ ማለት ነው እነዚህ F24ዎች ማለት ነው ሶ የነሱ ቪዛ ቡሌቲኑ ቪዛ ሲምቦሉ F24 F2B ነው ማለት ነው F22 ደግሞ F2A ነው ማለት ነው F2A ሁለት ቦታ ነው የሚካፈለው ማለት ነው እሱ ራሱ ማለት ነው አያችሁ እዚህ ጋር ስፓስስ ኦፍ ሎፉል ፐርማነንት ሬዚደንት ሆነው ልጆች ካሏቸው በF23 ስር ነው ቪዛ የሚካተቱት ማለት ነው እነዚህ ናቸው ሶስት እነዚህ ከF ሰከንድ ፕሬፈረንስ ስር ያሉት ሞስት ብዙ ሰዎች ግሪን ካርድ ኖሯቸው ለባለቤቶቻቸው አፕላይ የሚያደርጉ ከሆነና ለልጆቻቸው አፕላይ የሚያደርጉ ከሆነ በዚህ ቪዛ ሲምቦል ስር ነው የሚካተቱት ማለት ነው ሶ ግራም ያጋባው እንግዲህ ናሽናል ቪዛ ሴንተር የሚያወጣ F2A F2B ያለ F3 F4 ያለ ነው የሚያወጣ ማለት ነው ሶ እዚህ ጋር ደግሞ ስትመጡ ስታዩት ቁጥሮቹ ይለያያሉ ማለት ነው የሚቀያይሩበት እንትን ማለት ነው ሶ እዚህ ጋር እንግዲህ ሰከንድ ፕሬፈረንስ የሚለው ሰብጀክት ቱ ካንትሪ ሊሚቴሽን የሚለው እንግዲህ F21 F22 F23 እያለ ቁጥሮቹ በየጨመሩ ነው የሚሄዱት ማለት ነው F21 የሚባለው እንግዲህ ስፓስ ኦፍ ሎፉል ፐርማነንት ሬዚደንት ነው እዚህ ከታች የምታዩት እንግዲህ ኮንዲሽናል የሚለው ከተጋቡ ከሁለት አመት በታች ሲሆን በኮንዲሽናል ይቀመጣል ከሁለት አመት በላይ ደግሞ ሆኖ በግሪን ካርድ ሲሆን ደግሞ እንደዚሁ ጀስት ስፓስ ኦፍ ሎፉል ፐርማነንት ሬዚደንት ይላል ስፓስ ኦፍ ሎፉል ፐርማነንት ሬዚደንት ብሎ ደግሞ ኮንዲሽናል ይላል ማለት ነው ሶ ዳት ሚንስ የጋብቻው እድሜ ሁለት አመት በታች ሲሆን ኮንዲሽናል ይሉታል ከዛ በላይ ደግሞ ከሆነ ምንም አይሉትም ጀስት ሎፉል ፐርማነንት ሬዚደንት ይሆናል ማለት ነው ሶ F21 የሚባለው እንግዲህ በF2A ስር የሚሆነው ነው ማለት ነው በቪዛ ቡሌቲን ላይ የምታዩ ከሆነ ይሄ ማለት ነው F2A የሚባለው እሱ ነው ማለት ነው ስፓስ ኤንድ ቺልድረንስ ኦፍ ፐርማነንት ሬዚደንት የሚባሉት F2A ናቸው ማለት ነው ሶ እዚህ ጋር ስታዩት እንግዲህ F21 ስፓስ ኦፍ ሎፉል ፐርማነንት ሬዚደንት ማለት ነው በዚህ ደግሞ ሰከንድ ፋሚሊ ሰከንድ ፕሪፈረንስ ነው F22 ደግሞ ከሆነ ቻይልድ ኦፍ ሎፉል ፐርማነንት ሬዚደንት ይባሉት እነዚህ እድሜያቸው ከ21 አመት በታች ከሆነ በዚሁ ሰከንድ ፕሪፈረንስ ይቀመጣሉ ማለት ነው F2A ስር ይሆናሉ ማለት ነው F24 ደግሞ ሲሆን እድሜያቸው ከ21 አመት በላይ ከሆነ F2B ይሆናል ማለት ነው F2B እዚህ ቪዛ ቡሌቲን ላይ ካያችሁት unmarried sons and daughters age 21 years age and older ይላል ማለት ነው ሶ የነሱ ቪዛው አነስ ይላል ነገር ግን ጀስት ከF2 ሰከንድ ፕሪፈረንስ ነው የሚሆነው ማለት ነው እንደዚህ እንግዲህ ካያችሁት የነሱም ልጆች ካላቸው F23 ይባላል child of F21 or F22 ይላል ሶ F24 አለ የነሱም ልጅ ካለው አላገባው ልጅ ግን ልጅ ካለው F25 ቪዛ ሲምቦል ይሰጣል ማለት ነው እዚህ ጋር እንደምታዩት እንግዲህ C22 የሚለው ስፓስ ኦፍ ሎፉል ፐርማነንት ሬዚደንት ኮንዲሽናል ካለ ጋብቻቸው ከሁለት አመት በታች ከሆነ ማለት ነው ጋብቻቸው ከሁለት አመት በታች ከሆነ በC21 ይካተታሉ ማለት ነው ሎፉል ፐርማነንት ሬዚደንቶች ማለት ነው C22 የሚባለው ደግሞ ቻይልድ ኦፍ ኤሊያን ሬዚደንት በዛው ኮንዲሽናል ስለሆነ ልጆች ካላቸው በዛ የነሱ C22 ሶ ወረድ ስንል ደግሞ FX2 FX1 FX3 እና CX1 CX2 ያለ የሚወርዳል እነዚህ ደግሞ ፋሚሊ ሰከንድ ፕሬፈረንስ ኤግዘምፕት ፍሮም ካንትሪ ሊሚቴሽን ይላል ማለት ነው ሶ ይሄም እንግዲህ ቪዛ ቡሌቲን ላይ የምታዩ ከሆነ ከታች ወረድ ብለው እዚህ ኤክስፕላን ያደርጋሉ ማለት ነው ከታች ወረድ ብላችሁ ካያችሁት እዚች ጋር ኤግዘምፕት ፍሮም ካንትሪ ሊሚት ይላል ሶ ፐር ካንትሪ ሊሚት ኤግዘምፕት የተደረጉ ናቸው ማለት ነው በዚህ ቪዛ ሲምቦል የሚሰጣቸው ማለት ነው ሶ ካንትሪው የሚሰጠው ሊሚት ቢኖረውም ግን ከዛ ኤግዘምፕሽን ስር ወጥተው የሚሰጣቸው አይነት ቪዛ ነው ማለት ነው እዚህ ጋር እንግዲህ ተርድ ፕሪፈረንስ የሚላለ ፋሚሊ ተርድ ፕሪፈረንስ የሚባለው እንግዲህ በቪዛ ቡሌቲን ላይ የሚወጣው የፋሚሊ ስፖንሰርድ ፕሪፈረንስስ በሚባሉት እዚህ ጋር ተርድ በሚለው ሜሪድ ሰንስ ኤንድ ዳውተር ኦፍ US ሲቲዝን የሚለው ማለት ነው እሱ ነው እዚህ ጋር ያለው እንግዲህ
F31 ተብሎ የተቀመጠው ማለት ነው ሜዲሰንስ ኦር ዳውተር ኦፍ ዩኤስ ሲቲዝን እንዳልኳቸው እንግዲህ እነዚህ ሁሉ የራሳቸው የሆኑ ከራሳቸው በታች ደግሞ የሆኑ የቪዛ ሲምቦል አሉ ማለት ነው። ስፓስ ኦፍ F31 ይላል። የF31 ስፓስ ካለው ለዛ የሚሰጠው እንግዲህ F32 ነው ይባላል። እንደዚህ ወረድ ስንል ደግሞ F4 አለ። F4 የሚባለው ደግሞ ፋሚሊ ፎርስ ፕሪፈረንስ ይባላል ነው ብራዘርስ ኦር ሲስተርስ ኦፍ ዩኤስ ሲቲዝንስ at least 21 years of age የሚባሉት F41 ሲካተታሉ ማለት ነው። እንደዚህ ወረድ ብለን ደግሞ ስናይ እንዳልኳችሁ የኤምፕሎይመንት ቤዝድ ማለ እዚህ ውስጥ እሱም ተመሳሳይ ነው። እሱ የሚቀመጠው ካያችሁት የተለያዩ አይነት ቪዛ ሲምቦል ያሉት here so other numerical limited categories ስር ነው የሚካተተው። እዚህ ጋር እንደምታዩት እንግዲህ ዳይቨርሲቲ ኢሚግራንትስ የሚባሉ ዳይቨርሲቲ ቪዛ so የነሱም DV1 የሚባለው ዋናው የሞላው ሰው DV1 የሚባል ቪዛ ሲምቦል ያለው እሱም እንግዲህ ዳይቨርሲቲ ኢሚግራንት ነው። ስፓስ ካለው ደግሞ ስፓሱ DV2 በሚለው ስር ይሆናሉ። ስፓስ ኦፍ DV2 የሚሰጠው ማለት ነው። እንደዚሁ ደግሞ ቻይልድ ካሏቸው ደግሞ DV3 ይባላሉ ማለት ነው የነሱ ቪዛ ሲምቦል DV3 ሶ እንግዲህ ይሄን ይመስላል። ይሄ የቪዛ ሲምቦልስ እንዳለ ሁሉንም ያጠቃልሎ የያዘ ዶክመንት ነው። እንግዲህ አይ ቲንክ ጀስት ለመርዳት ይጠቅማቸዋል ብዬ አስባለሁ። ሰዎች እየጠየቃችሁ ስለነበር አንዳንድ ሰዎች ላይክ ጥያቄ ስጠይቁንም ምን አይነት ቪዛ ነው ቪዛ ታይፕ ምንድነው እንደዚህ ኮሜንት ላይ ሲያስቀምጡ ቢኮዝ በዛ ነው መለየት የምንችለው ማለት ነው። IR1 IR2 CR1 CR2 እንደዚህ DV F1 F2 F3 ምናምን እያለ ስለሚከፋፈል በዛ ነው ማወቅ የሚቻለው ማለት ነው የቪዛ ታይፑ ማለት ነው። ሶ ጥያቄ ስጠይቁ እንግዲህ ቪዛ ታይፕ እንደዚህ F1 ነው F3 ነው F4 ነው ኦር F21 ነው F20 F2A ነው F2B ነው ምናምን የተባለ ሰዎች የሚጠይቁት በዚህ አይነት ስር ስለሚከፋፈሉ ነው። ሶ ቪዛ ቡሌቲን ላይ በሌላ ነው የሚከፋፈሉት እንዳልኳችሁ እንዳሳየዋችሁ። ነገር ግን ቪዛ ታይፑ ኦር ደግሞ ቪዛ ሲምቦሉ ይለያያል ማለት ነው የሚቀመጠው። ሶ ሆፕ እንግዲህ ይሄ ነገር ጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ ሰላም ሁኑ። ሜክ ሹር ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። ባይ ባይ።